ታዳጊው ወላጅ እናቱን በፌስቡክ ፎቶግራፎችን ለጥፋለች በማለት ወደ ፍርድ ቤት አመርቷል። የ16 ዓመቱ ጣሊያናዊ ታዳጊ ከእናቱ ጋር በጋባው ሰጣገባ ምክንያት ወላጅ እናቱን ፍርድ ቤት አቆሟታል። ታዳጊው ወላጆቹ በፍቺ ከተለያዩ በኋላ ከእናቱ ጋር አብሮ ቢኖርም በፍጹም መስማማት አለመቻሉ ይነገራል። ከዚያን ጊዜ ወዲህም ተደጋጋሚ ግጭት ውስጥ ገብተው ቆይተዋል ነው የተባለው። እናቱ በተደጋጋሚ የእርሱን ማንነት የሚገልጹ ጽሑፎችና የተለያዩ የእሱን ምስሎች ፌስቡክ ላይ በመልቀቋ ምክንያት ፍርድ ቤት አቁሟታል። ስሙ ያልተጠቀሰው ታዳጊ ወላጅ እናቱ የእርሱን ምስሎች ያለ እርሱ ፍቃድ በተደጋጋሚ ፌስቡክ ላይ ለቃብኛለች በማለት ነበር እናቱን የከሰሰው። ከዚህ ባለፈም በፌስቡክ ላይ ማንነቴን በተዛባና መጥፎ በሆነ መንገድ በመግለጽም ያልተገባ ገጽታ አላብሳኛለች ሲልም ነው በጠበቃው በኩል ለፍርድ ቤቱ የገለጸው። በእናቱ በኩል በፌስቡክ የተለቀቀውና ስለ እርሱ የሚገልጸው መረጃ ታዳጊው የአእምሮ በሽተኛ እንደሆነ ይጠቅሳል። ከዚህ ባለፈም በጨካኝ ገዳይ ገጸ ባህሪ ተስሎ መቅረቡም በእናቱ ላይ በቀረበው የክስ መዝገብ ላይ ተጠቅሷል። ይህን ተከትሎም ታዳጊው በኩዮቹ ዘንድ ያልተገባ ምስልና ስያሜ ተሰጥቶኛል፣ ይህም በማህበራዊ ህይወቴና ተሳትፎዬ ላይ ችግር ፈጥሮብኛል ሲል ቅሬታውን ገልጿል። ይህን ተከትሎም የከፍተኛ ሁለተኛ ደረጃ ትምህርቱን ከጣሊያን ውጪ ወደ አሜሪካ በመሄድ ልማር በማለት ጠይቋል። ለዚህ ደግሞ ጣሊያን ውስጥ ቆይቶ ትምህርቱን ቢከታተል በኩዮቹ ዘንድ የተሰጠው ስያሜና አላስፈላጊ ምስል ጫና ይፈጥርብኛል ነው ያለው። ጉዳዩን የተከታተለው ፍርድ ቤትም ወላጅ እናቱ ያለ ልጁ ፍቃድ በፌስቡክ የለቀቀቻቸውን ፎቶግራፍና ምስሎች በአስቸኳይ እንድታጠፋ በማለት ትዕዛዝ አስተላልፏል። በተጨማሪም ከዚህ በኋላ ስለ ታዳጊው የሚገልጹ ምስሎችንም ሆነ ጽሑፎች ፌስቡክ ላይ እንዳትለቅ ማስጠንቀቂያ ተሰጥቷታል። ይህ ሳይሆን ቀርቶ ፎቶግራፍና መረጃዎቹ ፌስቡክ ላይ የሚቆዩና ተመሳሳይ ጥፋት የምትፈጽም ከሆነ 10,000 ዩሮ ቅጣት ይጠብቅሻል ተብላለች።